ወጣቱ ትውልድ የኢትዮጵያን አኩሪ ታሪክና ባህሎች በመረዳት መጠበቅ እንዳለበት ተመላከተ። ከተለያዩ የሀገሪቱ አካባቢዎች የተውጣጡ ሰባተኛው የጉዞ አድዋ የእግር ተጓዦች ትላንት ደሴ ከተማ ሲገቡ አቀባበል ተደርጎላቸዋል። በአቀባበሉ ስነ ስርዓት ወቅት የተገኙት የወሎ ዩኒቨርሲቲ ፕሬዚደንት ዶክተር አባተ ጌታሁን እንዳሉት ኢትዮጵያ የበርካታ አስደናቂ ታሪክና ባህል ሀብት ያላት ሀገር ናት። ለሌሎች ሀገራት ጭምር አስደማሚ የሆነው የኢትዮጵያ አኩሪ ታሪኮችና ባህሎች እየተሸረሸሩ መምጣታቸውን ገልጸዋል። በተለይም የውጭ መጤ ባህሎች በኢትዮጵያውያን ላይ ተጽዕኖ እያሳደሩና የመበረዝ አደጋም እያጋጠመ በመሆኑ ወጣቱ የቀደምት ኢትዮጵያውያንን ታሪክ በመረዳትና መጠበቅ እንዳለበትም አመልክተዋል። ከተለያዩ ሀገሪቱ አካባቢዎች የተውጣጡ የጉዞ አድዋ የእግር ተጓዦች በሚያልፉባቸው አካባቢዎች ሰላም አንድነትና ፍቅርን በመስበክ እያደረጉት ያለው ጥረት መበረታታትና መደገፍ እንደሚገባም አስገንዝበዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ የሃይማኖት ነጻነት መብትን ለማስከበር የኢፌድሪ ህገ መንግስት አንቀጽ 27 እና ሌሎችም ዓለም አቀፍ ህጎች ይደነግጋሉ። ታዲያ በሀገራችን የሃይማኖት ነጻነት መብት ሲጣስ ለማስከበር በወጡ ህጎች የተሰጠ ትኩረት አናሳ መሆኑና የአፈጻጸም ችግሮች እንደሚስተዋሉ ያነጋገርናቸው የህግ ባለሙያዎች ነግረውናል። ማማነሽ ገኔ በዚህ ጉዳይ ላይ ተጨማሪ አላት። የሃይማኖት ነጻነት መብት ከሰባዊ መብቶች የሚጠቃለል ሲሆን ማንኛውም ሰው በግልም ሆነ በቡድን ሃይማኖቱን ወይም እምነቱን በነጻነት የማምለክና የማምለኪያ ቦታዎችን የመገንባት መብቱ የተጠበቀ መሆኑን የተለያዩ የህግ ማዕቀፎች ይደነግጋሉ። በኢፌድሪ ህገ መንግስት አንቀጽ 27 እና ኢትዮጵያ ከተቀበለቻቸው ዓለም አቀፍ የሰባዊ መብት ድንጋጌዎች እንዲሁም ሌሎች ህጎች የሃይማኖት ነጻነት መብትን በግልጽ ያስቀምጣሉ። የህግ ድንጋጌው በዚህ መልኩ የሃይማኖት ነጻነት መብትን ቢያስቀምጥም በአሁኑ ወቅት በሀገራችን በተለያዩ አካባቢዎች የሚስተዋሉት ድርጊቶች ግን እውን የሃይማኖት ነጻነት መብት አለ የሚል ጥያቄ ማስነሳታቸው አይቀሬ ነው። በአብያተ ክርስቲያናትና በመስጂዶች እየደረሰ ያለው ጉዳትም ሌላኛው ማሳያ ነው። ጠበቃና የህግ አማካሪው አቶ ገበያው ይታየው ሃይማኖት ከ13ኛው መቶ ክፍለ ዘመን ጀምሮ የዓለም ስልጣኔ መሰረት ቢሆንም በሀገራችን የሃይማኖት ነጻነት መብት እየተከበረ እንዳልሆነና የሚመለከታቸው አካላትም ኃላፊነታቸው እንዳልተወጡ ያስረዳሉ። ከፍተኛ የሆነ የሃይማኖት ተቋማት ዝርፊያ አለ፣ መቃጠል አለ፣ ማናናቅ አለ። እንደገና ደግሞ የሃይማኖት ተቋማት በሰላም ሃይማኖታዊ ስርዓታቸውን እንዳያከናውኑ ከፍተኛ የሆነ የማንገላታት ስራዎች ይካሄዳሉ። ይህንን መንግስት ያውቃል፣ የመንግስት ተቋማትም ያውቃሉ። አንዳንዴ እንዲሁም በሚዲያም በአብዛኛው የምናያቸው ሰዎች እነዚህ ድርጅቶች ሲከናወኑ ለመንግስት ተቋማት ሲናገሩ እንኳን መልስ የማያገኙበትን ይህ ማለት መንግስታት የዜጎችን ሰብአዊ መብት የመከላከል ግዴታቸውን እንዳልተወጡ ግልጽ የሆነ እንትን ነው ማለት ነው። በሌላ በኩል ደግሞ መንግስት መሬት የመንግስት ከመሆኑ አኳያ የሃይማኖት ማምለኪያና ሌላ ከሃይማኖታዊ አምልኮ ጋር በተያያዙ ቦታዎችን የማግኘት ችግር ይገጥማቸዋል። ለመሆኑ የሃይማኖት ነጻነት መብት ሲጣስ በህጉ እንዴት ይታያል? በወንጀል ህጉ አንቀጽ 492 የሃይማኖትን ሰላምና ስሜትን መንካት ከ1000 ብር በማይበልጥ መቀጮ ወይም ከ2 ዓመት በማይበልጥ ቀላል እስራት ያስቀጣል። ይህና ሌሎች ድንጋጌዎችን ጨምሮ የሀገራችን ህግ ለሃይማኖት ነጻነት መብት መከበር ትኩረቱ አናሳ መሆኑን ያሳያል ይላሉ ጠበቃና የህግ አማካሪው አቶ ገበያው። ከህገ መንግስቱ ድንጋጌዎች ያሉት በሀገራችን ያለውን የሃይማኖተኛ ማህበረሰብ ግምት ውስጥ ያስገባ የህግ ድንጋጌ በቅጡና በትክክልም ህግ ወጥቶለታል ማለትም አይቻልም። ለምሳሌ አንቀጽ 816 ላይ ከላይ በአንቀጽ 492 ላይ ከጠቀስ ነው በተጨማሪ እንትን የተባለ ነው። በዚህ ላይ ምንድን ነው የሃይማኖትን ወይም የሃይማኖት ስርዓትን፣ ምልክቶችን ወይም የሃይማኖት አገልጋዮችን የሚያናንቅ ሁኔታን ያሳየ፣ የሰደበ፣ ያዋረደ ወይም የሌላውን ሰው ስሜት ወይም አምልኮ የሚነካ እንኳን የተናገረ እንደሆነ በመቀጮ ወይም ከአንድ ወር በማይበልጥ የማረፊያ ቤት እስራት ይቀጣል ነው የሚለው። የሃይማኖት ነጻነትን ለማስጠበቅ መንግስት የህግ የበላይነትን ማስከበርና ህብረተሰቡ በጋራ መስራት ይጠበቅበታል ሲሉም የህግ ባለሙያው ይናገራሉ። ማንኛውም ተቋም የትም ይሁን ማንኛውንም የሃይማኖት ብዛት ይከተል እንደ መብት መከበር መቻል አለበት። ይህን ለማክበር መንግስት ማስከበር ማክበርም ማህበረሰቡ ደግሞ የማክበር ህጋዊ ግዴታ አለበት። በተለይ ከኢትዮጵያዊነት እሴት አኳያ ስንነሳ ሃይማኖቶቻችን ሃይማኖቶች አይደሉም፣ የሀገር ገንቢዎችም ጭምር እስከሆነ ድረስ በጥንቃቄ ከያዝናቸው የተሻለ እሴት ጨምረን ሀገራችንን ወደ ተሻለ ደረጃ እንድናሳድጋት ሊረዱን ይችላሉ። ነገሮችን የማሳወቅ አስቀድሞ የመጠቆም
ጉዳት የሚያደርሱ አካላትና ሊያደርሱ የሚችሉ አካላትን በተመለከተ ደግሞ ጥቆማ የማድረግ ኃላፊነት ይኖርባቸዋል። ከዛ በበለጠ ደግሞ የሚደርሱ ጉዳቶች በተለይ ደግሞ በሰብአዊነት ላይ የሚደርስ ጉዳት ከሆነ ነገሮችን ሁሉ አሰባስቦ የሀገሪቱ መንግስት ሊያስከብር የማይችል ከሆነ ወደ ዓለም አቀፍ የወንጀለኞች ፍርድ ቤት ሁሉ የሚከድበትንና የአስገዳጅነት ውሳኔ በሀገሪቱ መንግስት ላይ እንዲጣል ተጽዕኖ ማሳደር መቻል አለበት ነው። በደቡብ ወሎ ዞን የቃል ወረዳ በህገወጥ መንገድ ወደ አረብ ሀገራት ለመውጣት ተዘጋጅቶ የነበሩ 28 ወጣቶች መያዙን የወረዳ ፖሊስ ጽህፈት ቤት ገለጸ። ጽህፈት ቤቱ የማህበረሰብ አቀፍ የወንጀል መከላከል ስራ ሂደት ባለቤት ኮማንደር ይመራዋተ ለኢትዮጵያ ዜና አገልግሎት እንዳሉት ወጣቶቹ የተያዙት ወደ ተለያዩ አረብ ሀገራት ለመውጣት በዝግጅት ላይ እያሉ ነው። ከህብረተሰቡ በደረሰ ጥቆማ መሰረት በተካሄደው ክትትል በደጋን ከተማ 01 ቀበሌ በሁለት ቡድን ተከፍለው ሰው በማይኖርበት ባዶ ቤትና ጫካ ውስጥ ተደብቀው መገኘታቸውን ገልጸዋል። ከተያዙት መካከል 7ቱ ሴቶች ሲሆኑ እድሜያቸውም ከ20 ዓመት በታች መሆኑን ተናግረዋል። ወጣቶቹም ከምስራቅ አማራ በህገወጥ ደላሎች ተታለው የመጡ መሆናቸውን ጠቅሰው ሁለት በህገወጥ የሰዎች ዝውውር የተጠረጠሩ ግለሰቦችም በቁጥጥር ስር ውለዋል። ህገወጥ የሰዎች ዝውውር በቃሉ በኩል ፈታኝ እየሆነ መምጣቱን የጠቆሙት ኮማንደሩ ያለበቂ እውቀትና ዝግጅት የሚወጡ የበርካታ ታዳጊዎች ህይወትም የሚያልፍበት አጋጣሚ መኖሩን ተናግረዋል። በቃሉ ወረዳ በዚህ ዓመት ብቻ ከ1300 በላይ ግለሰቦች በህገወጥ መንገድ ወደ አረብ ሀገር ሊወጡ ሲሉ በጸጥታ ኃይሉ በቁጥጥር ስር ተይዘው ወደ ቤተሰባቸው መመለሳቸውንም መረጃዎች ይጠቁማሉ። ዘገባው የኢትዮጵያ ዜና አገልግሎት ነው። በብቸና ከተማ በላይ ዘለቀ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ያጠናቀቁ የቀድሞ ተማሪዎች እውቀትና ሀብታቸውን በማቀናጀት አካባቢውን ለልማት በኢንቨስትመንት ዘርፍ እንዲሰማሩ ጥሪ ቀረበ። የቀድሞ ትምህርት ቤት ተማሪዎች በሀገር ውስጥና በውጭ ሀገር በተለያዩ ሙያዎች ተሰማርተው የሚገኙ ሲሆን ሰሞኑን ለ9ኛ ጊዜ አመታዊ በዓላቸውን አክብረዋል። ይገርማል አማረ ተጨማሪ አለ። በብቸና ከተማ በሚገኘው በላይ ዘለቀ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ያጠናቀቁ የቀድሞ ተማሪዎችና መምህራን በየአመቱ በትምህርት ቤቱ በመገናኘት ትምህርት ቤታቸው ያለበትን መሰረታዊ ችግሮች በመለየት ድጋፍ ያደርጋሉ። እነዚህ የቀድሞ ተማሪዎችና መምህራን ዘንድሮም ለ9ኛ ጊዜ አመታዊ በዓላቸውን ለማክበር በቀድሞ ትምህርት ቤታቸው ከትመዋል። በፕሮግራማቸውም የአካባቢያቸውን ልማት ለማፋጠንና በኢንቨስትመንት ዘርፉ ለመሰማራት እቅድ በመንደፍ የገንዘብ ማሰባሰብና ቃል የመግባት ስነ ስርዓት አካሂደዋል። በፕሮግራሙ ላይም የህብረቱ አመሰራረትና እስካሁን የተሰሩ ስራዎችን በተመለከተ ሪፖርት ቀርቦ ውይይት ተደርጓል። የቀድሞ ተማሪዎች ፕሬዚደንት ሀብታሙ ታዬ እንዳሉት በየአመቱ መገናኘታቸው የበለጠ እንዲቀራረቡና አካባቢያቸውን ብሎም ሀገራቸውን ባላቸው አቅም እንዲደግፉ ያደርጋል። ሁላችንም ሙሉ ነን። ያለንን ነገር ከተጠቀምንበት አይደለም ክልላችንንም አካባቢያችንን መቀየር እንችላለን። መጀመሪያ ስንጀምር ትምህርት ቤትና ትምህርት ቤት አካባቢ ትምህርት ላይ ብቻ ነበር ለመስራት ያሰብነው። አሁን ላይ ግን እየሰፋ ሄዶ ማህበረሰቡም ላይ አካባቢም ላይ ክልላችንም ላይ ብሎም በሀገራችን ተጽዕኖ ፈጣሪ የሆነና ልማትን የሚደግፍ ማህበር አድርገን ለመስራት አስበናል። ለበላይ ዘለቀ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ከተከታተሉት መካከል የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ይገኙበታል። አቶ ተመስገን በፕሮግራሙ ላይ እንዳሉት አካባቢው ብዙ ጸጋ ያለውና ለኢንቨስትመንት ምቹ በመሆኑ የቀድሞ ተማሪዎች ያሏቸውን አቅምና እውቀት ተጠቅመው አካባቢያቸውን ሊጠቅሙ በሚችሉ ስራዎች እንዲሰማሩም አሳስበዋል። ብዙ ኢንዱስትሪ፣ ብዙ ኢንቨስትመንት ያለው አካባቢ ነው፣ አምራች ነው። ወደ አባይ በረሃ ብንሄድ ደግሞ በርካታ ማዕድናት ያሉበት ነው። የአባይ ኢንዱስትሪያል ሲሚንቶ ፋብሪካም ራሱ ደጀላ የሚገነባው ብዙ አካባቢውን የሚያነቃቃ ነው። እነዚህን ከሰራንባቸው የተሻለ እድል ያለው አካባቢ ነው። ያለንን እውቀት፣ ያለንን ሀሳብ፣ ያለንን ችሎታና ገንዘብ ይዘን በደንብ አካባቢውን ለማነቃቃት እንጠቀምበት ነው። የበላይ ዘለቀ ሁለተኛ ደረጃና መሰናዶ ትምህርት ቤት ርዕሰ መምህር አቶ አስማሃ ተስፋዬ የቀድሞ ተማሪዎች ትምህርት ቤቱ ከነበረበት የመጽሐፍና የኮምፒውተር ችግር መታደግ በመቻላቸው በተማሪዎች ውጤት ላይ ከፍተኛ ለውጥ መምጣቱን አስረድተዋል። በተጨባጭ ትምህርት ቤቱን ከበርካታ ችግሮች እየታደጉት ነው። ኮምፒውተር ላይ የነበረውን 1:10 ተማሪ ሬሾ ወደ 1:2 አድርሰውልናል። መጽሐፍ ራሱ በጣም ከግላቸው
እየገዙም እንደገና ሌላ ከባለሀብቶችም እያሰባሰቡ ላይብረሪ ውስጥ ያሉ መጽሐፍትንም በዚሁ ልክ ከፍ አድርገውልን እና አሁን ተማሪዎች በፊት እነሱ ከነበሩበት በፊት የነበረውና አሁን የነበረው በጣም ራዲካል የሆነ ሸንጃ አለው፣ ለውጥ አለው። በፕሮግራሙ ላይ በተጋባዥነት የተገኙት አቶ ወርቁ አይተነው ለበላይ ዘለቀ ሁለተኛ መሰናዶ ትምህርት ቤት በ8ኛው ዓመታዊ በዓል ላይ 1,000,000 ብር ድጋፍ ያደረጉ ሲሆን በቀጣይ ትምህርት ቤቱን የበለጠ ለማሻሻል የ2,000,000 ብር ድጋፍ ለማድረግ ቃል ገብተዋል። በደቡብ ወሎ ዞን መቅደላ ወረዳ ያለካሳ የይዞታ መሬታችንን እንድንለቅ ተደርገናል ሲሉ ለአማራ ብዙሃን መገናኛ ድርጅት ቅሬታቸውን ያቀረቡ አርሶ አደሮች ተናገሩ። የመቅደላ ወረዳ አስተዳደር በበኩሉ የአርሶ አደሮችን ቅሬታ ለመፍታት እየሰራ ነው ቢልም በ2012 በጀት ግን ለአርሶ አደሮቹ የካሳ የተያዘ በጀት የለም። ዘላለም አስፋ። የአማራ ክልላዊ መንግስት ህገ መንግስት አንቀጽ 40 የመሬት አጠቃቀም አስተዳደር አዋጅ እንዲሁም የተሻሻለው የመሬት ደንብ መመሪያ ቁጥር 7/2010 ዓ.ም መሬታቸውን ለልማት የሚለቁ አርሶ አደሮች ተገቢ ካሳና ትክ ሊከፈላቸው እንደሚገባ በግልጽ ይደነግጋል። ነገር ግን በደቡብ ወሎ ዞን መቅደላ ወረዳ ለተገነቡ አነስተኛ የመስኖ ግድቦች መሬታቸውን የለቀቁ አርሶ አደሮች ያለ ካሳ መሬታችን ተወስዶብናል ሲሉ ቅሬታ ያነሳሉ። መሬቴም ገብቶብኝ ልጆቼ በረሃብ እየተሸገርኩ ነው ያለሁት። አሁን እየተሸገርኩ ስላለሁኝ ያው ጩኸትም መሄድ ያለሁኝ ህዝቡ ጋራ ምንም የተፈታልኝ ነገር የለም። ከ2009 ጀምረን እስከ 2012 ድረስ ያልተፈታልን እስከሆነ ድረስ ችግራችንን እያቀረብን አንድም መፍትሄ የተሰጠን ጉዳይ የለውም። ባህር ዛፋችንን፣ ጌሾችንን፣ የእርሻ መሬታችንን እንዲሁ የሳር የበሮቻችንን መሬታችንን እንዲያለ በሙሉ ውጦት አንድም ምላሽ የተሰጠን ጉዳይ የለውም። አንድም ምላሽ አላገኘንም። ወይ ትካችን ወይ ካሳችንን ይሰጠን ነው። አራት ልማቱ አገር የሚለማው አብሮ ነው፣ የጋራ ነው፣ አገራዊ ልማት ነው። ከታችኛ መግዛት እንችላለን እኮ የምንገዛው ግን ስንኖር ነው። መኖር አልቻልንም። አስተዳደር ድረስ ብዙ ተዳክመን ምንም ምላሽ የለም። እኛ ጥያቄውን አንስተናል፣ የእናንተ ነው ጥያቄውን ምላሽ እስካሁን ድረስ እኛም እንደ እናንተው እየጠየቅን ነው የሚሉን። የአማራ ብዙሃን መገናኛ ድርጅትም የአርሶ አደሮችን ቅሬታ በመያዝ በወረዳው ህዝብ ቅሬታ ሰሚ ጽህፈት ቤት ባደረገው ማጣራት የአርሶ አደሮች ቅሬታ ተገቢ መሆኑን አረጋግጧል። በተደጋጋሚ ወደ ተቋማቸው እየመጡ ቅሬታቸውን የሚያቀርቡበት ሁኔታ ነው ያለው። ከዛ አኳያም እኛም በተደጋጋሚ ግለሰቦቹ ወይም አርሶ አደሮች መጎዳት እንደሌለባቸው፣ ችግርን እንዳይፈጥርባቸው፣ ችግርን መሰጠት አለባቸው መሬታቸው የሄደባቸው አርሶ አደሮች ተካቸው ሊሰጥ ይገባል በማለት በተደጋጋሚ አንዴ ወደ ሁለት ደብዳቤ ጽፈናል ለሚመለከታቸው መስሪያ ቤቶች። ያ መስሪያ ቤት ስትል እስካሁን ድረስ ግን የአርሶ አደሮቹ ምላሽ ያልሰጠበት ሁኔታ ነና። የመቅደላ ወረዳ አካባቢ ጥበቃና መሬት አስተዳደር ጽህፈት ቤትም አርሶ አደሮች ለልማት የለቀቁትን የመሬት ካሳ በማስላት ለወረዳው ምክር ቤት ቢያሳውቅም በተለይም ከ2008 ዓ.ም ጀምረው ለተገነቡ ግድቦች ለአርሶ አደሮች ካሳ አለመከፈሉን አረጋግጧል። የማፈናቀያ ካሳ እንደሚከፍሉ ደብዳቤ ለእኛ ጽህፈት ቤት ከተገለጸ በኋላ የማፈናቀያ ካሳ ለአርሶ አደሮቹ ተሰልቶላቸዋል። ምክንያቱም የእኛ ተቋም የሚሰራው የማፈናቀያ ካሳውን የመስራት ኃላፊነት ነው ያለበት። የማፈናቀያ ካሳውን ሰርተናል። የሚከፍለው ግን ያው የሚመለከታቸው በአንድ በኩል የአሰሪ መስሪያ ቤቱ የግብርና ልማት ጽህፈት ቤት እና አስተዳደር ምክር ቤቱ ተመካክሮ በአጭር ጊዜ መከፈል እንዳለበት በተደጋጋሚ ለመነጋገር ሞክረናል። በነገራችን ላይ እነዚህ የውሃ ማሰባሰብ ግድቦች በዚህ ዓመት ብቻ የተሰሩ አይደሉም። ከ2008 ዓ.ም ጀምሮ የተገነቡ ናቸው። በተለይ 2008፣ 9 እና 10 አካባቢ 2010 አካባቢ የተገነቡ ግድቦች ምንም አይነት የማፈናቀያ ካሳ አልተከፈላቸውም ለአርሶ አደሮቹ። የመቅደላ ወረዳ ተወካይ አስተዳዳሪ አቶ ዘሪሁን ፍቅሩ በየአመቱ ውሃው ተጨማሪ ቦታ በመያዙ እንጂ ግድቡ ሲገነባ ካሳ መከፈሉን በመግለጽ በየአመቱ በጀት በመያዝ የአርሶ አደሮችን ካሳ ለመፍታት እየሰራን ነው ቢሉም በዚህ አመት ለአርሶ አደሮች ካሳ የሚውል በጀት አልተያዘም። ባለሙያ ያጠናው ሜትር ድረስ ለሁሉም አርሶ አደር ካሳ ሳይሰጥ ስራ አይጀመርም። ነገር ግን ትልቁ ችግር የሚፈጠረው ውሃው ኤክስፔክት ከተደረገው በላይ በብዙ ርቀት ይተኛል በየአመቱ። ይሄ ምንድነው? አንኤክስፔክትድ ክራይሲስ ነው። እንደ አጋጣሚ ሆኖ ይህንንም እነዚህን የውሃ ማሰባሰብ ስራዎች የምንሰራበት በጀት ለካሳ የሚሆን ምንም አይነት ድጋፍ ስለሌለው አማራጭ የምንወስደው በየአመቱ አንደኛ መደበኛ በጀት ላይ ከካፒታል ፕሮጀክቶች ምደባ ጋር ተያይዞ የተወሰነ ፋይናንስ
በየሴክተሩ እየተመደበ አርሶ አደሮችን የምናስተናግድበት ሁኔታ መፍጠር ነው። ሁለተኛ በየወቅቱ መሬቶችን እየፈለግ እነዛን መሬቶች ለአርሶ አደሩ መስጠት ነው እየሰራ ነው ያለ ነው። በጀት እያያዛችሁ ከሆነ በዚህ አመት ምን ያህል በጀታችሁ? በዚህ አመት ለአርሶ አደር ካሳ ብቻ ሳይሆን የያዝነው ምንም አይነት በጀት የለም ከደሞዝ ውጭ የያዝናቸው ግዴታ ወጪዎች ናቸው።